ላሊበላ የገባው የህወሓት ታጣቂ ከበባ ውስጥ ስለመግባቱ ከቦታው ጭምር የተገኘ መረጃ ይዘንላችኋል። ጁንታው ላሊበላ የገባው በስህተት ስለመሆኑ ደግሞ ያልተጠበቀ መረጃ ተሰምቷል። መሰማት ያለበት ጥብቅ መረጃ ነው። ብዙ ያልተሰማ መረጃ ታገኙበታላችሁ። በወሎ ጁንታው ከባድ ሽንፈት ስለመቅመሱ ከቦታው ከሚገኙ ምንጮች የተገኘ ትኩስ መረጃም ይዘንላችኋል። በሌላ በኩል ሌሎች አካባቢዎች ከወልዲያዎች ጀግንነት ትምህርት እንዲወስዱ መልእክት ተላልፏል። ስለ ወልዲያዎች ገድልም በዝርዝር የምንነግራችሁ ይሆናል። ከጦርነት መረጃዎች ወጣ ስንል ግብጾች በሙሌቱ ምክንያት ዳቦ ተወደደብን የሚል ሮሮ ማሰማት እንደጀመሩ ግርምትም ፈገግታም የሚያጭር መረጃ ደርሶናል። ይህም መሰማት ያለበት ርዕሰ ጉዳይ ነው። በመጨረሻም ቴዲ አፍሮ በወዳጆቹ ስለተደረገለት ደማቅ አቀባበል መረጃው እጃችን ደርሷል። በቦታ የነበረውን ሁኔታ ፈታዴሊ ትዳስሰዋለች። ሰላም ውድ ኢትዮጵያውያን፣ እነዚህ ርዕሶች ለእናንተ ትኩስ መረጃ ፍላጎት ተመራርጦ የተሰናዱላችሁ ትኩስ ሀገራዊ ርዕሰ ጉዳዮች ናቸው። ላይክ እና ኮሜንታችሁን እያደረሳችሁን እስከ ፍጻሜው ድረስ ከእኛው ጋር ትቆዩ ዘንድ በአክብሮት ጋበዝን። ላሊበላ የገባው የህወሓት ታጣቂ ከበባ ውስጥ መግባቱ ተነገረ። በትላንትናው ዕለት የህወሓት ታጣቂዎች ካለምንም ውጊያ ላሊበላ ከተማ መግባታቸው ይታወሳል። ይህ ኃይል በሌላ ግንባር ከደረሰበት ከባድ ሽንፈት በመሸሽ ወደ ከተማው እንደገባ የተነገረ ሲሆን በአሁኑ ሰዓት ከተማውን ለቆ በየአቅጣጫው እየፈረጠጠ እንደሚገኝ ተነግሯል። የአማራ ክልል መንግስት እንዳስታወቀው በላሊበላ በኩል ውጊያ ሸሽቶ የገባው ኃይል ከፊሉ እየፈረጠጠ ለመውጣት ከፍተኛ ሩጫ ውስጥ ይገኛል። ቡድኑ በየግንባሩ እጅግ ከባድ ሽንፈት እያጋጠመው እንዳበደ ውሻ ባገኘው በር ሁሉ እየገባ ህዝብ ለማሸበር እየጣረ እንደሆነ ክልሉ አስታውቋል። በትላንትናው ዕለት በሳንቃ ባለው ውሃና በሐራ የነበረውን በሽብርተኛነት የተፈረጀው የህወሓት ቡድን በኢትዮጵያ የቁርጥ ቀን ልጆችና በጀግናው የወሎ ህዝብ የስጋ ጭቃ ሲሆን መዋሉን የአማራ ክልል መንግስት ያስታወቀ ሲሆን ካለው ውሃ ሸሽቶ ወደ ላሊበላና አካባቢው የፈረጠጠው የእሳት ራት የሆነው ቡድንም ዕጣ ፈንታ ከእነዚህ የእሳት ራቶች የተለየ አይሆንም ሲልም ገልጿል። በላሊበላ በኩል ውጊያ ሸሽቶ የገባው ኃይል ከፊሉ እየፈረጠጠ ለመውጣት እየሸሸ ነው የሚለው የአማራ ክልል ይህ ኃይል እንዳይወጣ ወጥመድ የተዘጋጀለት እንደሆነ ገልጾ በጸጥታ ኃይሉ በቅርብ ክትትል ውስጥ እንዳለም አሳውቋል። ወደ ላሊበላ ደንብሮ የገባው ኃይል በምንም መልኩ በህይወት እንደማይወጣ ልናረጋግጥላችሁ እንወዳለን ብሏል። ከዚህ በተጨማሪ በሰሜን ጎንደር በኩል የህወሓት ቡድን ተገቢውን ቅጣት እያገኘና እየተደመሰሰ እንደሆነም የአማራ ክልል መንግስት በመግለጫው አስፍሯል። ህዝቡ በህወሓት ቡድን እንዲሁም ለቡድኑ በሚላላኩ አካላት አሉባልታ ሊረበሽ አይገባም ሲልም መልእክት አስተላልፏል። በጅምላ ሞት የታጀበው የትህነግ ወሮበላ ቡድን በጎንደር በኩል ከማይ ጸብሪ ግንባር በሽሽት ላይ ሲሆን በወሎ የእጁን ለማለፍ ያደረጋቸው ሙከራዎች ከሽፈዋል። ሟችና ቁስለኛውን በገፍ ታቅፈው ቀርቷል። በዚህ ተስፋ ቆርጦ በዋሻና በጫካዎች ተሽሎክልኮ በደጋው አካባቢዎች ሽሽቱን በዘረፋ አጅቦ የሚያደርገው እንቅስቃሴ ከቀናት ያለፈ ዕድሜ ሊኖረው እንደማይችል ተነግሯል። ሸሽቶ በሚሄድባቸው አካባቢዎች ሳይቀር በከበሮ የታገዘ ጫጫታ በመፍጠር በእናቶችና ሕፃናት ላይ ሽብር መንዛት መደበኛ ሥራው እንደሆነ ይታወቃል። ይህ አካባቢውን ለቀው እንዲፈናቀሉ በማድረግ አሉታዊ ተጽዕኖ ለመፍጠር ሲሆን በተጓዳኝ አማራውን ማኅበራዊ ረፍት መንሳት የሚለውን የቆየ ፍላጎቱን በየደረጃው እውን ለማድረግ ነው የተባለ ሲሆን በጅምላ ሞትና ጉዳት ምክንያት ጭንቅ ውስጥ የገባው የህወሓት ኃይል ሲሸሽ በሚያሰማው የለቅሶ ጩኸት ቋንቋውን ባለመለየት በከበሮ የታጀበ ለቅሶ አይኖርም በሚል ግምት መደናገር አያስፈልግም ተብሏል። የአብን ከፍተኛ አመራር የሆኑት አቶ ዩሱፍ ኢብራሂም በአማራ ቀጠናዎች እንደ ዋዛ የገባው ወራሪ ኃይል ተመልሶ በሕይወት መውጣት እንደማይችል ጭምር የማረጋገጥ ታሪካዊ ኃላፊነት አለብን ሲሉ አስታውቀዋል። ትላንት ማምሻውን ጨምሮ በዛሬው አውደ ውጊያ የጁንታው ኃይል በመከላከያ ሰራዊት፣ በልዩ ኃይልና በአማራ ልዩ ኃይል አይቀጡ ቅጣት ተቀጥቶ አብዛኛው እስከ ብርጌድና ሜካናይዝድ አመራሩ ሲደመሰስና ሲቆስል፣ ቀሪው ደግሞ ለምርኮ ተዳርጓል። በቁጥር አነስተኛ የሆነ የተራረፈው የወራሪ ኃይል እግሬ አውጭኝ በማለት ወደ መጣበት ለመፈርጠጥ እድል እንዳያገኝ ሆኖ እየተወቃ ነው። በቆቦ ግንባርና ከድልብ ጀምሮ እስከ ስታይሽ መስመር ተቆርጦ የገባው የጁንታው ኮልኮሌ አይቀጡ ቅጣት ተቀጥቶ እጅግ ከፍተኛ የሆነ ኪሳራ እየደረሰበት ይገኛል። በአጠቃላይ የአሸባሪው ትህነግ ጦር በተሰለፈባቸው አውደ ውጊያዎች ሁሉ በርካቶችን እየገበረ ሽንፈትን እየተጎነጨ እንደሚገኝ መረጃዎች ያረጋግጣሉ። ካለምንም ውጊያ ወደ ላሊበላ ከተማ ሰተት ብሎ የገባው ኃይል በትምህርት ቤቶች ውስጥ የተጠለለ ሲሆን በአሁኑ ሰዓት ሙሉ ለሙሉ ከበባ ውስጥ መግባቱና መውጫ አጥቶ እየዛከረ እንደሚገኝ መረጃዎች ያመለክታሉ።
ከዚሁ ከላሊበላ ጉዳይ ሳንወጣ ጁንታው ላሊበላ የገባው በስህተት እንደሆነ ያልተጠበቀ መረጃ ተሰምቷል። በሩቅም ያለህ የቅርብ ሩቅም ይሆን ከአማራ ስማ ይህንን ማንም አይነግርህም ሲል ብሩክ አበጋዝ ተከታዩን መረጃ ስለ ላሊበላ ጉዳይ ይፋ አድርጓል። ጁንታው ላሊበላ እንደሚገባ ያወቅኩት ትላንት እኩለ ሌሊት ላይ ነው። እያንዳንዷን ሁኔታ በውጊያ ቀጠና ውስጥ ካለ ሰው እየሰማው ነበር። ላሊበላ ውስጥ ጁንታው የገባው በታክቲክ ሳይሆን በስህተት ነው ብዬ አምናለሁ። ከ500 በማይበልጡ የጁንታው ታጣቂዎች ሁለት ብርጌድ ልዩ ኃይል ሳይዋጋቸው ተበትኗል። ተዋጋ ከተባለ የተዋጋው ሚሊሻው ነው። ልዩ ኃይሉ እንዲያ የሆነው ጀግንነት አጥቶ መዋጋት አቅቶት አይደለም። የልዩ ኃይሉን የውጊያ ብቃትማ ጁንታው ራሱ ይመሰክራል። የቅራቅርና የግራ ካሶ ተራራዎችም ይመሰክራሉ። በአማራ ስም የሚነግዱ ቁማርተኞች ወይም ጥቋቁር አማሮች ከጁንታው ጋር ተደርበው በስልክ በሉት በማንኛውም መገናኛ ስነ ልቦናውን ሲሰልቡትና የሚዋጋበትን ኮዝ እንዲረሳውና የተከዳ እንደሆነ አድርጎ እንዲቆጥር ሲያደርጉት ነው የከረሙት። እርግጠኛ ባልሆንም ከአዋጊዎቹም በገንዘብ የተገዙ አሉ። በምርመራ ላይ ያሉ እንዳሉም ሰምቻለሁ። ይህን አሻጥርና ሴራ የሚሰሩትን ጥቋቁር አማሮች የአማራ ክልል መንግሥት ያውቃቸዋል። መረጃውም አለው። ነገር ግን እርምጃ በወስድ ሕዝብ ያሳምጹብኛል፣ ሥልጣኔን ያናጉብኛል ብሎ በማሰብ እንዲሁም በራሱ በድርጅቱ ሰዎች ባለ ሽኩቻ እነዚህ በሕዝብ የሚቆምሩ ሰዎች እንደፈለጉ እንዲያቦኩ ፈቅዶላቸዋል። የሚገርመው ነገር ልዩ ኃይሉን በአሻጥርና በሴራ ከጁንታው ጋር ተባብረው እያፈረሱ፣ ነገር ግን መከላከያ ላይ አሻጥር አለ፣ ሴራ አለ፣ ወዘተ ሲሉን ሰንብተዋል። ጉዱ እነሱ የፈጠሩት ሆኖ እያለ እነሱ አሻግረው ሌላ ያወራሉ። እነዚህ ሰዎች የአማራ ሕዝብና የኢትዮጵያ ጠላቶች ናቸው። ጁንታው ከቆቦ፣ ተኩለሽ፣ ሙጃ፣ ኩልመስክ፣ አሁን ተገኝ፣ ሳንቃ፣ በቅሎ ማነቂያ፣ ስታይሽ፣ ላሊበላ ወዘተ ድረስ እስኪደርስ ድረስ የተዋጋው ከልዩ ኃይሉ ጋር እንጂ ከመከላከያ ጋር አልነበረም። መከላከያ በእነዚህ አካባቢዎችም አልነበረም። የሆነ ሆኖ ልዩ ኃይሉና ሚሊሻው ብዙውን የጁንታው ታጣቂ አርግፈውታል። በየቀኑ የሚጫነው የሬሳ ክምር ምስክር ነው። ነገር ግን እያሸነፈ አፈግፍግ መባሉ ከጥቋቁር አማራዎች የተክድሃል የተሽጠሃል ሴራ ጋር ሲደመር ላሊበላ ላይ የሆነውን ክስተት አይተናል። በአንድ በኩል ልዩ ኃይሉ እንዲበተን ሌት ተቀን እየሰሩ፣ በሌላ በኩል ደግሞ የክተት ዘመቻው በጎበዝ አለቃ መመራት አለበት ይሉናል። ቀልዳቸው አይጠገብም። እግዚአብሔር ይመስገን መከላከያ ሰራዊቱና ለሞት የማይሳሱ ቆራጥ ገበሬ ዘመዶቻችንና ታጣቂዎቻችን አሉ እንጂ ከግል ጥቅምና ዝና ባለፈ ለምንም ነገር ደንታ በሌላቸው ሰዎች አማካይነት ሕዝባችንን አንገት ለማስደፋት የተደረገው ነገር ሁሉ አሳዛኝም አሳፋሪም ነው። የታሪክ አጋጣሚ ሆኖ የአማራ ሕዝብ ካለው ታሪካዊ፣ ስነ ልቦናዊ፣ ትውፊታዊ እሴቶቹና ቁመናው አንጻር በማይመጥኑት የብአዴን አዴፓ ብልጽግና ሰዎች እጅ ስለወደቀ አልኮል ባደነዘዛቸው ብሪተኛ ጁንታዎች የቀቢጸ ተስፋ እንቅስቃሴ እየተሰቃየ ይገኛል። ይህን የጻፍኩት ጁንታው እየተቅበዘበዘ የሚያደርገው እንቅስቃሴ ፍጻሜውን በቅርቡ እንደምናይ እርግጠኛ ሆኜ ነው። አውቃለሁ ገና ለገና ጁንታው ቆቦን ተቆጣጥሮ ወደ ላስታ ሲዘልቅ 4 ኪሎ የሚገባ መስሏቸው በድንጋጤ ጎሪያቸው ውስጥ የገቡ ለጁንታው መረጃ ሲያቀብሉ መንግስት ፈረሰ፣ ዋጋ የለንም እያሉ ውስጥ ለውስጥ ፕሮፓጋንዳ ሲነዙ የነበሩ በስልጣን ላይ ያሉም ሆነ በአማራ ብሔርተኝነት አቀንቃኝነት የሚታወቁ ብዙዎችን አስተውለናል። ጊዜ መስታወት ነው። ኢትዮጵያ ታሸንፋለች። በሌላ በኩል ህወሓት ላሊበላ የመግባቱ ነገር አሁንም ድረስ ከበርካቶች ጠንከር ያሉ ጥያቄዎችን እያስነሳ ይገኛል። ከነዚህ መሃል የደቡብ ምዕራብ ኢትዮጵያ ህዝብ ህብረት የተሰኘው ፓርቲ እንዲህ ሲል የጥያቄዎች ማዕበል አውርዷል። እንዴት ወያኔ ላሊበላ ሊደርስ ቻለ? የኢትዮጵያና የኢትዮጵያውያን ነቀርሳ የሆነው ወያኔ በምን ሂሳብ በምን ግምት ላሊበላ ሊደርስ ቻለ? ወዴት ወዴት ነው ነገሩ? ስልት ነው እየተባለ እስከየት ድረስ እንዲዘልቅ ነው የሚፈቀድለት? በፍጹም እውነት መሆን የማይችል ነገር ከቀን ወደ ቀን መልኩን እየቀያየረ ሲከሰት እያየን ነው። ስልት ከሆነ በማን ደም በማን ኪሳራ ነው ወታደሩ ቦታውንም መሳሪያውንም እያስረከበ ወደ ኋላ የሚያፈገፍገው? ወያኔ በያዘው ምድር ላይ ያሉትን ዜጎች ማን ነው? እንደምንሰማው ከሆነ ንብረት እያወደመ እያቃጠለ ባንኮችን፣ ሱቆችን በሙሉ እየዘረፈ ነዋሪዎችን መስማት በሚዘገንን ሁኔታ በአሰቃቂ ሁኔታ እየገደለ መሆኑን ነው። በዜጎችና በሀገር በንብረት ለሚደርሰው እሱ ውድመት ማን ነው ተጠያቂ? መንግስት የሚባለው የት ነው ያለው? የሀገር መከላከያ የሚባለው ጉድ የት ነው ያለው? ኢትዮጵያ የምትባል ሀገር የለችም ማለት ነው? ላሊበላን የሚያክል የኢትዮጵያ ብቻ ሳይሆን የመላው ዓለም ድንቅ ቅርስ ከወደመስ ማን ነው ተጠያቂ? ኢትዮጵያና ኢትዮጵያውያን በዚህ ወያኔ በሚባለው በሰይጣን ሽንት ለ50 ዓመታት ሙሉ ያላንዳች ረፍት ተሰቃየን። እደግመዋለሁ፣ ለ50 ዓመታት ሙሉ ተሰቃየን። እንዴት ከሀገር ውስጥ አንዲት የጥጃ ግንባር ከምታክል በሚወጡት ወንጀለኞች ሙሉ ሀገር ማለትም ከ115 ሚሊዮን በላይ ህዝብ ባሪያ ይሆናል? ሊገባን አልቻለም። በፍጹም እንቆቅልሽ ሆኖብናል።
የትግራይ ክልል ህዝብ 5 ሚሊዮን ቢሞላ ነው። ነገር ግን የአማራ ክልል ህዝብ ከ30 ሚሊዮን ህዝብ በላይ ነው። ኢትዮጵያውያን በዘር በጎሳ በመከፋፈላችን በአንድ ላይ መቆም ካልቻልን ታዲያ ያ ሁሉ 30 ሚሊዮን በአማራ ክልል የሚገኝ የት ሄዶ ነው ያ ሁሉ እልቂትና ውድመት እየተፈጸመ ያለው? ከ30 ዓመታት በፊት የአማራው ኢህዴን በአሁኑ በአዴን የሚባል ድርጅት አህያ ሆኖ ገነት ዘውዴ፣ አዲሱ ለገሰ፣ ተፈራ ዋልዋ፣ ታምራት ላይኔና ሌሎችም ጭምር በጀርባቸው ወያኔን ተሸክመው አምጥተው ስቃያችን ከቀን ወደ ቀን እየከፋ መጥቷል። ዛሬስ አማራ ክልል ይህን ሰይጣን እንደገና በጀርባው ተሸክሞ በማምጣት ዳግም ኢትዮጵያ ለወያኔ ጭራቁ ጥርስ ሊያስረክብ ነው ወይ? እባካችሁ መልሱን የምታውቁ ካላችሁ ንገሩ። አሁን ካለው ኢትዮጵያ መንግስት እውነትን መጠበቅ አይቻልም። ነጋጠባ ውሸት እንጂ በዚህ ሶስት ዓመታት ውስጥ አንዴም ለእውነት ሲቆም፣ አንዴም እውነት ሲናገር፣ አንዴ እውነትን ደፍሮ ሲጋፈጥ አይተንም ሰምተንም አናውቅም። በፉከራ ኢትዮጵያ አትፈርስም እያለ ኢትዮጵያ እየፈራረሰች ነው። መንግስት ቢኖር ኖሮ ሞቶ የተቀበረው የሙት ፍትሃት የተቀደሰለት ወያኔ ዛሬ ጀግኖ ላሊበላ ቀርቶ በትግራይ አይጥ ጉድጓድ እንኳ መኖር ባልቻለ ነበር። በኢትዮጵያ ውስጥ እየተደረገ ያለው የቁማር ጨዋታ አሁንስ እጅ እጅ ብሎናል። ወደ ተከታዩ መረጃችን አለፍን። በወሎ ጁንታው ከባድ ሽንፈት መቅመሱ ተሰማ። በወልዲያ፣ በጎብዬ፣ በሐራና በመሰል አካባቢዎች ጁንታው ክፉኛ ስለመመታቱ የሚነግረን ደግሞ የሰይድ ምህረቴ መረጃ ነው። እኔ ነፍሴ በእጁ በሆነው አላህ እምላለሁ ያለኝን መረጃ ሳልጨምር ሳልቀንስ እነግራችኋለሁ። አዎ ዛሬ ጁንታው አልቀናውም። ከሳንቃ እስከ ወልዲያ፣ ከሐራ እስከ ወልዲያና በዶሮ ግብር ወዲያም በጎብዬ መስመር በፕሮፓጋንዳና በወዳደሩ አቃጣሪ ህዝቡ ከሐራና ወልዲያ እየተንገላታ ወደ መርሳ አቅጣጫ እንዲጓዝ የሠራው ሥራ ግን የእሱን ተላላኪዎች አናጉዶ ለማሳለፍ ቢሞክርም በጀግኖቹ የእኛ ወንድሞች በቁጥጥር ስር ውለዋል። በሐራ በኩል በጭፍራቄ የተመመው የህውሃት ትህነግ ዘራፊና ገዳይ ቡድን ለወሬ ነጋሪ እንዲሁም ለቂጣ ጋጋሪ ሳይቀር ተደምስሷል። እንደውም ለዘመተው አላጣቀምም። በዚያ አጋጣሚ የሐራ የወርቄ የሐብሩ ሶዶማ ሚሊሻና አመራር የቁርጥ ቀን ልጆች ናችሁ። ወጣቱም እንደተጠበቀ ሆኖ በመቀጠል በዶሮ ግብር በኩል ታጥፋ ወደ ተራራው ለመጠጋት ያሰፈሰፈችው ሙጭሊት የቃሪያ ጥፊ ልሳ ሬሳዋ ተጋድሟል። ከወደ ድልብ በኩል ደግሞ እንደ ማስያዣ ሲጠቀምባት የነበረችው ክልተ ሁለት መድፍ ተቃጥላለች። ዝርዝሩን አልናገርም። አሁንም እንደ ሲቪል እየሆኑ ለመግባት ያደረጉት ሙከራ መኖሩ ባይካድም አርሴማ ጸበል አካባቢ ወጣ ብሎ በነበረው ውጊያ ርዝራዧ ደብዛዋ ጠፍቷል። እንግዲህ የመጨረሻው ጮማ ወሬ ያን ጎበዝ ያን ጀግና ኮሎኔል በእኔ አጠራር ኢታማጆር ሹም ብለው ሳቦ ባለከዘራው በየነ ከወደ ጀርባ ከች ብሎ ቆቦ መስመር ተጥዶ የገና ዳቦ አርጎ ከወደ ወልዲያ የተገረፈውንና የሚፈረጥጠውን እየተቀበለ ዝግጅቱን ጀምሯል። አሁንም የመጨረሻ ቀይ ወሬ ጎበዝ ከአላማጣ በኋላ እየመጣ የነበረውን የሎጂስቲክና ኮንቮይ መሳሪያ ወዲህም ወታደር ብናይኖሩ አይደለም ደሴ ኬንያ አንቀመጥም ነበር። ግን በረራ ላይ ስለነበርኩ በኢማና ዛሬን ሳይጨርስ ከመሬት ተቀላቅሏል። ብዙ የማይነገሩ ግን እየተሰሩ ያሉ ሥራዎችን ሳይ ጊዜ እናንተም ተቋደሱ ብዬ ነው። ሌላው በ10ና 20 በማይሞላ ዘራፊ ቡድን እሱ አካባቢውን ጥሎ ወደ እኛ ሲመጣ ቅድም ያልኩትን መሣሪያና ወታደር ብናየው ምን ይውጠን ነበር? አዎ ሕፃናት፣ አዛውንት ሴቶች የተሻለ ቦታ አለ ካሉበት ለጊዜው ቢሄዱ ችግር የለውም። ግን የቂያማ ቀን የተጣደ መስሎ አብሮ ወጣቱ መሸሹ ኋላ ሲመለሱ ያስተዛዝባል። እንግዲህ ባለኝ መረጃ መሰረት ደህና የተቀናጀ ሥራ ተሰርቷል። አሁንም ይሄ ዘራፊና ገዳይ ቡድን አካባቢያችንን ለቆ እስኪደመሰስ ድረስ መጠንከር ያስፈልጋል። አሁንም የመንግሥት ከፍተኛ ጠብደል ችግሩ ሕዝቡን ከፕሮፓጋንዳ ሰለባ ለማዳን የሠራው ሥራ የለም እና አሁንም አረፈደም ቅስቀሳና የትራንስፖርት አገልግሎት እየሰጠ ወደ መኖሪያው ይመልሰው። ሌሎች አካባቢዎች ከወልዲያዎች ጀግንነት ትምህርት ይውሰዱ ተባለ። የራያ ጣ እንዳይደርስብህ እንደ ወልዲያ ሁን። ባሳዬ ደርቤ የአሸባሪው የትህነግ ጦር ራያ እንድትረሳ ቆቦንና መርሳን ሰላም ንሳ፣ ኮረምን እንዲዘነጓት ወልዲያና ላሊበላ ላይ ጥቃት ክፈት፣ ከኋላቸው ያለውን ምድር እንዳያስታውሱት የሚኖሩበትን ምድር ፈንጭበት የሚል የፍቃድ ወረቀት የያዘ ይመስል ሰሜን ወሎ ላይ እየተንቀሳቀሰ ቀላል የማይባል የሕይወትና የንብረት ውድመት ፈጽሟል። በዚህም ሂደት ራሳቸውን ለመከላከል የሚያስችል በቂ ዝግጅትና አደረጃጀት ከማድረጋቸው በፊት ለአሸባሪው ጥቃት የተዳረጉ አንዳንድ የሰሜን ወሎ አካባቢዎች ከተማቸውን ለቀው በመፈናቀል ሕይወታቸውን ማዳን ቢችሉም ንብረታቸውንና ከተማቸውን ግን ከውድመት መታደግ አልቻሉም።
በሌላ መልኩ ግን ከነቆቦና ራያ ጉዳት በቂ ትምህርት የቀሰሙት የወልዲያ ልጆች ራሳቸውን በማደራጀት ሂሳብ ሊያወራርድ የመጣውን አሸባሪ ለውርደት ዳርገውታል። የእጁ ላይ የሚውጠው ካልሆነ በቀር የሚወረውረው ምድር አለመኖሩን አሳይተውታል። ሕንጻቸው ላይ እሳት ሊለኩስና ከተማቸውን ሊያፈራርስ የመጣውን አሸባሪ ገላውን በእርሳስ በመቦዳደስ የእጆች የእጁን ሰጥተውታል። ወልዲያ ላይ ለወገን የሚለገስ እንጂ በባንዳ ጥቃት የሚፈስ ደም የለም ብለው እነሱ ላይ ያሰበውን እቅድ እሱ ላይ አከናውነውበታል። ጠላታቸውን አዋርደው ራሳቸውን አስከብረዋል። እናም እንላለን፣ የአሸባሪው ጦር በጥቂት ቀን ሥልጠና ወደ ሞት ቀጠና የተላከ እንጂ ተራራ የሚያንቀጠቅጥና ለስጋት የሚዳርግ የሰለጠነ ጦር አይደለም። ለምሳሌ ያህል ዛሬ ካለው ውሃ ሸሽቶ ያለምንም ተኩስ ላሊበላ ከገባ በኋላ ወደ ወጥመዱ ያመራው የአሸባሪው መንጋ በሕፃናት የተሞላና ከ300 የማይበልጥ ነበር። እንዲህ ያለውን የኩታራ ስብስብ ደግሞ ከቦ መዋጥ እንጂ እንደ ግዙፍ ጦር ቆጥሮ መፈርጠጥ አያስፈልግም። የወልዲያን የጀግንነት ተጋድሎ በመቅሰም በአጭሩ መቅጨት እየተቻለ በአንዳንድ ከተሞቻችን ላይ የፈጸመውን ውድመት እንዲደግም ልንፈቅድለት አይገባም። ጥቂት ሕይወት ገብረን አሸባሪውን ድባቅ መምታት ስንችል፣ በሥነ ልቦና ተሸንፈን ብዙ የሕይወትና የንብረት ጉዳት እንዲያደርስብን ይሁንታችንን መስጠት ተገቢ አይደለም። ከጦርነት ነክ መረጃዎቻችን ወጣ ስንል ግብጾች በሁለተኛው የግድቡ ሙሌት ምክንያት ዳቦ ተወደደብን ማለታቸው ተሰማ። እውቁና ተወዳጁ የህዳሴ ግድቡ ተሟጋች መሐመድ አልአሩሲ ከወደ ካይሮ የተሰማውን አስገራሚም አስቂኝም መረጃ እንዲህ አጋርቶናል። ከጥቂት ወራት በፊት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ውስጥ በሰዓት 80 ሺህ ዳቦ የሚያመርት ብሔራዊ ፋብሪካ ማምረቻ መመረቃቸው ይታወሳል። ለሀገራችን የምግብ ዋስትናን ለማሳደግና ዜጎች ከዚህ ብሔራዊ ፋብሪካ በዝቅተኛ ዋጋ ተጠቃሚ እንዲሆኑ ባደረገው የኢትዮጵያን እርምጃ ከአንዳንድ የውጭ አካላት በመቶች የሚቆጠሩ ስድቦች እንደደረሰበት ተስተውሏል። ዛሬ አንድ የጎረቤት ሀገር ማለትም ግብፅ የዳቦ ዋጋ ቀውስ ውስጥ ትገኛለች። ይህ ቀውስም ወንድም ወገኖቻችንን ምንም ሳይጎዳቸው ያበቃል ብለን ተስፋ እናደርጋለን። እኔ ግን በሀገሪቱ ውስጥ ያለው የዳቦ ቀውስ የተከሰተው በህዳሴ ግድብ ሁለተኛ ዙር ሙሌት ምክንያት ነው ብሎ የሚያስብ ሰው ይመጣል ብዬ በጭራሽ አላስበውም ነበር። እንደዚያ ያለው ሰው እብድ ነው ብዬ አዝኜ ደብዳቤውንም ችላ ብዬው ነበር። ነገር ግን በካይሮ ዩኒቨርሲቲ አካዳሚክ ሌክቸረር ሆኖ ሲገኝ በጣም ተገረምኩ። ብዙ የኖረ ሰው ብዙ ተአምር ያያል ይላሉ አረቦች። ወደ መጨረሻው ርዕሳችን ተሻገርን። ቴዲ አፍሮ በወዳጆቹ ደማቅ አቀባበል ተደረገለት። ተወዳጁ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ከቀናት በፊት ከጎንደር ዩኒቨርሲቲ የክብር ዶክትሬት እንደተበረከተለት ይታወሳል። ታዲያ አርቲስቱ ለዚህ ክብር በመብቃቱ ደስ የተሰኙ ወዳጆቹና የሙያ አጋሮቹ ለምን ቴዲን አንዳች ነገር በማድረግ ለተሰጠው ማዕረግ ደስታችንን አንገልጽለትም ሲሉ በማሰብ ለክብር ዶክተር አርቲስት ቴዎድሮስ ካሳሁን እንኳን ደስ አለ በማለት አርቲስቶች በስካይላይን ሆቴል እንዲህ በምስሉ ላይ እንደምትመለከቱት ያማረ ደማቅ አቀባበል አድርገውለታል። ውድ ቤተሰቦቻችን በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴይሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።